የፍኖተ ሰላም ከተማ አስተዳደር ለሰላም አስከባሪ አባላት የመኖሪያ ቤትና የመስሪያ ኮንቴነር መስጠቱን አስታወቀ። ለተደረገላቸው ድጋፍ ምስጋና ያቀረቡት የሰላም አስከባሪ አባላትና ቤተሰቦቻቸው በአካባቢው ያለው ግጭት በሰላማዊ መንገድ እንዲፈታ የበኩላቸው ሚና እንደሚወጡ ተናግረዋል። መረጃውን ያደረሰን የምዕራብ ጎጃም ዞን ኮሚኒኬሽን ነው። አዱኛ ለምጸጋ እንደሚከተለው ያቀርበዋል። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር በሰላም ማስከበር ተልእኮ ውስጥ ለሚገኙ የሰላም አስከባሪ አባላት የመኖሪያ ቤትና የመስሪያ ኮንቴነር መስጠቱን ከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ሰላምና ደህንነት ጽህፈት ቤት ኃላፊ አቶ አዱኛ መስፍን በከተማዋ ለሚገኙ 23 የሰላም አስከባሪ አባላት ከተማ አስተዳደሩ ለመኖሪያ የሚሆን የቀበሌ ቤትና ለስድስት ሰላም አስከባሪዎች ደግሞ የመስሪያ ቦታ የሚሆን የኮንቴነር ቁልፍ ማስረከቡን ገልጿል። የሰላም አስከባሪያችን በተለያዩ ግንባሮች ላይ ህዝብን ለመታደግ እየታገለን ያለው ከተማ አስተዳደራችን ለ29 የሰላም አስከባሪ ርክክብ እየፈጸምነን ያለ ነው። አንድ በሰላም አስከበር ላይ መስዋዕትነት የከፈለ አንድ ጓድ ነበር። ለሱ ባለቤት አንድ ቤት አስረክበናል። ለ22 ሰላም አስከባሪዎች አሉ፣ ለነሱም ቤት አስረክበናል። አጠቃላይ የተሰጠው ቤት 23 ቤቶችን በመመልመያ መስፈርቱ መሰረት ዛሬ የቁፍር ርክክብ ስራዎችን ሰርተናል። ተጨማሪ የስድስት የሰላም አስከባሪዎች የኮንትሮል ርክክብ እየፈጸመ ነው የምንገኝ። የሰላም አስከባሪ አባላት እና ቤተሰቦቻቸው በመኖሪያ ቤት ችግር እንግልት ደርስባቸው የነበረ መሆኑን አንስተው የከተማ አስተዳደሩ ላደረገላቸው ድጋፍ ምስጋና አቅርበዋል። ያው ጥል ላይ እየሞላሁኝ የቀን ስራ የሚያገኘትን ስራ እየሰራሁ ዝም ብዬ በቃ እንዳለኝ ባለቤቴም ከአንድ ሁለት ተመልሶልኛል። አሁንም እዚህ ሀገራችን እንደዚህ አይነት ነገር ሲመጣ አሁንም ገባ። ዛሬ ደግሞ ቤት አገኛለሁ ብዬ ያላሰብኩትም እግዚአብሔር ተመሰገነ ይሁን። አመሰግናለሁኝ። ለበርካታ ጊዜ ቤት ጥያቄ ነበረኝ እና እኔም በየግንባሮችም እጃለሁ። ቤተሰቦች እኔ ባልነበርኩ ሰዓት ቤት ክራይ የሚከፍሉት እያጡ በጣም ሲቸገሩ የነበሩበት ጊዜ ነበረ። ከተማ አስተዳደሩም ሆነ አጠቃላይ የቀበሌ ያለን አመራርም ሁሉንም በጣም ነው የማመሰግን። እኔ አሁን የቤት ችግሬ ተፈቷል። እኔ ለህይወቴ ምንም ወደ ኋላ ሳልል ህዝቤንና መንግስትን እንደማገለግል ቃል እገባለሁ። አሁን በተሰጠኝ ሁኔታ ቤት በጣም ደስ ብሎኛል። ወሩ ሞልቶብኛል። እስካሁን ባለው የጸጥታ አባል ነው በሙሉ እየረዳኛል። በክልሉ እየተካሄደ ያለው ግጭትም ወንድም ከወንድሙ ጋር በመሆኑ በሰላማዊ መንገድ እንዲፈታ የበኩላቸውን አስተዋጽኦ እንደሚያበረክቱ ገልጸዋል። በጫካ ያሉ ወንድሞቻችን በቃ በተለያየ ነገር እየመከርን ወደ ሰላም ብናመጣ አፈሙዝ ቁሞ በምክክር ከጦርነት የሚገኝ ነገር ስለሌለ እነሱንም እየመከርን በቃ ሰላማዊ ኑሮ ብንኖር ወንድማማች ትማማች ሆነን ምንኖር ሰዎች ባንጋደል ደስ ይለኛል። የፍኖተ ሰላም ከተማ አስተዳደር ከንቲባ ሙሉጌታ ዓለም የጸጥታ አካላት ከባለፈው ዓመት ጀምሮ የተፈጠረውን የጸጥታ ችግር ለመቀልበስና በዞኑ አንጻራዊ ሰላም እንዲሰፍን ለማድረግ ለከፈሉት ዋጋ ከተማ አስተዳደሩ ክብር አለው ብሏል። ከተማ አስተዳደሩ ለጸጥታ አካላት ድጋፍ እያደረገ መሆኑን ያነሱት ከንቲባው በቀጣይም ጥቅማቸውን ለማስጠበቅ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ተናግረዋል። ሕይወቱን ለሰጠ ቤተሰቡ በሙሉ ዋጋ እየከፈለ ላለ የጸጥታ መዋቅሩ የሰላም አስከባሪ ዝናብ ልብስ፣ የደንብ ልብስ መሰፋት አለበት በሚል የጋራ ተግባብተን በጀት ፕሮሰስ እያደረግን ያለንበት ሁኔታ ነው ያለ። ቤተሰቡ ቢያንስ በቤት ክራይ መሰቃየት የለባቸውም በሚል እሳቤ 23 ሰላም አስከባሪ ተለይቶ በዛሬው ዕለት ርክክብ ለማድረግ ሞክረናል ማለት ነው። ህብረተሰቡ ለጸጥታ አካላት የሚያደርገውን ድጋፍ አጠናክሮ በመቀጠል ለዘላቂ ሰላም መረጋገጥ የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።